ሰላም ጤና ይስጥልን የተከበራችሁ የሃናና ዲስ ዩቲዩብ ቻናል ተከታታዮቻችን እነሆ አዲስ እና ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አዲስ አበባ የሚገኘው የኦነግ ቢሮ ጫካባለው ትክክለኛ ኦነግ ላይ ወይም በነጠቅላይ ሚኒስትር አብይ አህመድ ሸኔ ላይ እየተወሰደ ነው ያለው ወታደራዊ እርምጃ እንዲቆም ጠየቀ። የአማራና የኦሮሚያ ክልል ፕሬዝዳንቶች በቅርቡ የኦሮሞ ነጻነት ጦር የተባለውን ታጣቂ ቡድን ለማጥፋት ይወሰዳል ያሉት እርምጃ እንዲቆም የኦሮሞ ነጻነት ግንባር ኦነግ ጠይቋል። ኦነግ ባወጣው መግለጫ ግጭቱ በሰላም እንዲፈታ ጥሪ ያቀረበ ሲሆን ከአሁን በፊት ኦነግን የሰላማዊ ድርጅት ነው የሚላለት እናቱ ለንጮ ለታን እነ ለንጮ ባቲን ዲማ ነጎና ሌሎች ጉንቱ የኦሮሞ አቀንቃኝ የሆኑና ድቤ ዘመናቸውን ለኦሮሞ ሲታገሉ የኖሩ የኦነግ ባለስልጣናት 4 ኪሎ ተቀምጦ ጠቅላይ ሚኒስትር አብይ አህመድ እና የብልጽግና አስተዳደር እያማከሩ በሚገኙበት በዚህ ሰዓት አቶ ዳውድ ኢብሳ የኦነጉ መሪ ነኝ በማለት ዛሬ ኦነግን አፍረጥረጦ ጉድ ነው አቶታልም። በዚህም ጫካ የሚገኘው ኦነግ እርምጃ ሊወሰድበት አይገባም በማለት አዲስ አበባ በመሆን ጥሪ ያቀረቡ አቶ ዳውድ ዲብሳ እነ ጠቅላይ ሚኒስትር አብይ አህመድ ሸኔ ብሎ የሚጠሩት ኃይል ኦነግ የሚባል ትክክለኛ ስያሜና መጠሪያ ያለው መሆኑንም በይፋ ገልጿል። የአማራና የኦሮሚያ ክልል መሪዎች የብልጽግና ፓርቲ ከፍተኛ ሹማምንት በተገኙበት በባህር ዳር ከተማ ባለፈው ሰኔ 21 ቀን 2014 ዓ.ም በሰጡት መግለጫ በታጣቂ ቡድኑ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል አስታውቆ ነበረ። ባለስልጣናቱ መግለጫውን የሰጡት ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ሶሌ ቀበሌ አሰቃቂ ጥቃት ተፈጽሞ በርካታ ሰዎች ከተገደሉ በኋላ ነው። የኦሮሞ ነጻነት ጦር በኦሮሚያ ክልል ደምቢ ዶሎ እና ጊምቢ ከተሞች እንዲሁም በጋምቤላ ጥቃቶች ፈጽሟል። በጥቃቶቹም በሺዎች የሚቆጠር ሰላማዊ ሰዎች፣ የጸጥታ አስከባሪዎች እና የማጽ ቡድን አባላት ተገድለዋል። ባለስልጣናቱ ከሰጡት መግለጫ በኋላ ኦነግ እንደሚለው በኃይል የታጠቁ ወታደሮች የጫና ኢትዮጵያ መከላከያ ሰራዊት ቅፍለት ከአማራ ክልል በኩል በተለያየ አቅጣጫ ወደ ኦሮሚያ ክልል ገብቷል። የኦሮሞ ነጻነት ግንባር ባወጣው መግለጫ ግን ቀውሱ በኃይል ሊፈታል ብሎ እንደማያምን አስጠንቅቋል። ለሚፈጠረው ተጨማሪ ደም መፋሰስ ተጠያቂነቱ በመሪዎች ትከሻ ላይ እንደሚወድቅ የገለጸው ኦነግ ሌሎች ክልሎች እጃቸውን እንዳያስገቡም ጠይቋል። በሌላ መረጃም መቼም ዝም አንልም፣ እንዲሁም የትግላችን መዳረሻ የአማራ ነጻነት ነው ሲል የአማራ ፋኖ በባህር ዳር መልእክት አስተላለፈ። የአማራ ፋኖ በባህር ዳር አመራርና ባለሀብት በአልፋኙ መንግስት ከታፈኑ 6 ቀናት ሆነዋቸዋል። አፋኙ መንግስት ጓዶቻችን ያሰራቸውና የሐሰት ወንጀላ ውስጥ የከተታቸው የመጣውን ህዝባዊ ቢተኝነት፣ ህዝባዊ ተቃውሞ በመፍራት ህዝባችን በውሸት ፕሮፓጋንዳ ለማደንዘዝ፣ እንዲሁም በወለጋ የተከሰተውን አስከፊ ዘር ጭፍጨፋ፣ በህዝባችን ውስጥ የተፈጠረውን ከፍተኛ ቁጣና ብስጭት ይህንንም ቁጣና ብስጭት ተከትሎ ወደ ቁጭት ተጠቃይሮ በተደራጀ ሁኔታ መሪ ኖሮት በሰላማዊ መንገድ ቁጣውን በማሰማት ምክንያት መንግስት ተብዬው የተፈጠረበትን መረበሽ ለማቀዝቀዝ የተፈበረከ አጀንዳ ነው ይላል። በመሆኑም መላው የአማራ ህዝብ፣ የአማራ ፋኖ፣ የአማራ ወጣቶችና የአማራ ተማሪዎች አጀንዳ አትልቀቅ በማለት ጥሪያችን እናስተላልፋለን የሚለው የአማራ ፋኖ በባህር ዳር በአሁኑ ወቅትም የመላው አማራ ወጣቶች፣ የአማራ ተማሪዎች እንዲሁም የመላው ህዝባችን ዋና አንገብጋቢና ጠላት የአጀንዳችን አንደኛ በማነት የሚጨፈጨፈው የአማራ ወገናችን ነው። ሁለተኛ የተሳደደ በጅምላ እየታሰረና እየተዋከበ የሚገኘው የአማራ ፋኖ ነው። ሶስተኛ ጅምላ ጭፍጨፋ ለመቃወም የወጣውን ህዝባዊ ማዕበል አስተባበራቸዋል በማለት የሚታሰረው ወንድሞቻችን ናቸው ይላል። ይባስ ብሎ በሸዋሮቢት ወንድሞቻችን አፋኙ መንግስት እየተገድለዋል፣ የትግላችን መዳረሻ የአማራ ነጻነት ሲል የአማራ ፋኖ በባህር ዳር መግለጫ ሰጥቷል። በሌላ መረጃም ሰሞኑን የትህነግ ከፍተኛ ባለስልጣናት በተደጋጋሚ መግለጫ እየሰጡ ይገኛሉ። ከእነዚህም መካከል የታቸው ረዳ ቀዳሚ ነው። በመግለጫው በርካታ ነገሮችን ያካተተ ሲሆን ጠቅላላ ሲደረግና ተጨንቆ ሲታይ እንደሚከተለው ይሆናል። ለድርድር ዝግጁ ቢሆኑም በድርድሩ ሰበብ እንደማይዘናጉ፣ ይልቁንም ከበፊቱ በተሻለና በጠነከረ መልኩ እንደተዘጋጁ ሰላማዊ መንገድ እንከተላለን በሚል አጉል ማማተር፣ በእጃቸው ያለውን አንጥልም የሚል አቋም ላይ እንደሚገኙ፣ አብይ አህመድና በገነኑ አህዳዊ ጨፍጫፊው በሚል ይጠሩት የነበረውን መጠሪያ ሙሉ በሙሉ እንዳስተካከሉና በተሟላ ክብሩና መደበኛ ስሙ አክብሮ እንደጠሩ ሲሆን፣ በተቃራኒው ደግሞ መከራ ያላለቀለት የአማራ ህዝብና ታጣቂ ግን አሁንም የአማራ ተስፋፊ፣ የአማራ ወራሪ፣ የአማራ የሰለጠነ ነጋዴና መሰል የስድብ ስሞችን እየተጠቀሙ እንደሆነ በፌዴራል መንግስቱ በኩልም የትህነግ መጠሪያ ማለትም ጁንታ፣ አሸባሪ የሚሉ ስሞች ላይ ማስተካከያ እንዳደረገ ይገልጻሉ።
የካይደ ደግሞ ከፌደራል መንግስቱ ጋር መልካም በሚባል ደረጃ እየተቀራረቡ ሲሆን አማራን ህዝብ ግን አሁንም በጥላትነት ፈርጆ እየተንቀሳቀሱ እንደሆነ በግልጽ የሚያሳይ ነው። የፌደራል መንግስቱ ለሰላም ያለውን ቁርጠኝነት ያደነቁ ሲሆን ይህን ሰላማዊ ግጭትን የማስወገድ አካሄድ የአማራ ባለስልጣናት ያደናቀፉ እንደሚገኙ ከዚህ አለፈ ሲልም የአማራ ባለስልጣናት የስልጥ ረጋዴዎች በትህነግ አጠራር የጦርነት ነጋሪት እየጎሰሙ እንደሆነ የከሳል ትህነግም። በወልቃይት ጉዳይ በምንም መስፈርት እንደማይደራደሩና ይሄ ጉዳይ በፌዴራል መንግስቱ አማካኝነት በህገ መንግስቱ አካሄድ እንደሚፈታ እምነት እንዳላቸው የሱዳን መንግስት በኢትዮጵያ ግዛት ውስጥ ይህን ግዛት ወይም ይዞታ ነው ብሎ ያመነውን መሬት ለመውሰድ የማንም እርዳታ እንደማይሻውና በፈለገ ጊዜ መውሰድ እንደሚችል ያስቀምጣል ነው። ለዚህ ወሰን ጉዳይ ውዝግብ የፌዴራል መንግስቱ እንደማይመለከተው ጣልቃ መግባትም እንደሌለበት ይልቁንም የስልጥ ነጋዴዎች ጉዳይ እንደሆነ በድፍረት ይናገራሉ። በጥቅሉ የትህነግ አፈቀላጤው ጌች ወረዳ ለፌዴራል መንግስቱ እውቅና የሰጠ ሲሆን ከአማራና ከአማራ ህዝብ ጋር ግን ምንም አይነት የሰላም መስፈን እንደማይኖረው ያመላከተበት መግለጫ በተደጋጋሚ እያስተላለፈ ይገኛል። በሌላ መረጃም በሰሜን ሸዋ ዞን ደራ ወረዳ በሚገኙ አራት ቀበሌዎች ቁጥራቸው በትክክል ያልታወቁ በርካታ ንጹሃን አማራዎች በኦነግ ታጣቂዎች ባደረሱት ጥቃት ለህልፈት መዳረጋቸውን የአካባቢው ነዋሪዎች ገለጹ። በሰሜን ሸዋ ዞን ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 ቀን 2014 ዓመተ ምህረት ጀምሮ በከባድ መሳሪያ የተነጣጠቀ ነው የሚሉት የአካባቢው ነዋሪዎች በወረዳው ስር በሚገኙ በቡድሬ አሙማ ገንዶ በተለምዶ ራጆ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎች ላይ ያሉ ነዋሪዎች እየተገደሉ መሆናቸውን ተናግሯል። ያንን ተከትሎ በነበረ የተኩስ ልውውጥ ከ33 በላይ የሚሆኑ የኦነግ ታጣቂዎች ተገለዋል ያሉት ነዋሪዎቹ በወገን በኩል ሁለት ሚሊሻዎች መሞታቸውን ነው የተናገሩትም። ነዋሪዎቹ እስከ አሁን ወይም ይዘገባ እስከተጠናቀረበት ዛሬ ዕለተ እሁድ ሰኔ 26 2014 ዓ.ም ደረሰ በአካባቢው የተኩስ ልውውጥ መኖሩን የጠቀሱ ሲሆን ይህን ተከትሎም የሟቾች ቁጥር በትክክል አይታወቅም ብለዋል። ዘገባው እስከተዘጋጀበት ጊዜ ድረስ ግን ሁለት ንጹሃን ሰዎች መሞታቸውን አናን አዲስ ሰምቷል። በእነዚህ አራት ቀበሌዎች በአራት አቅጣጫ በተከፈተው የተኩስ ልውውጥም ዘገባው እየተዘጋጀ በነበረበት ወቅት የከባድ መሳሪያ ድምፅ እንደሚሰማ ነው ያንን አዲስ ምንጮች ከቦታው የተናገሩትም። በሌላ በኩል ከግንደ መስቀል ደራ ወደ አዲስ አበባ ሲጓዙ የነበሩ 260 ተሳፋሪዎች በታጣቂ ቡድኑ ሰላላ ተብሎ ከሚጠራ ቦታ ታግቶ የነበረ ሲሆን ከነዚህ መካከል 8ቱ ያሉበት እንደማይታወቅ ነዋሪዎቹ ይገልጻሉ። ታጣቂ ቡድኑ 8 አጋቾችን ያስቀረ ሲሆን ቀሪዎቹን ብር እያስከፈለ መልቀቃቸውንም ያንን አዲስ ምንጮቻችን ተናግሯል። ተሳፋሪዎቹ ነጋግተው በወሰዳቸው ወቅት ከእያንዳንዱ ተሳፋሪ ከ1500 ብር በላይ ነው ያስከፈሏቸው ብሏል። የመከላከያ ሰራዊት ጦርነቱ ከተጀመረ 4 ቀን ዘግይቶ ነው የገባው ያሉት ነዋሪዎች ቀድሞ ገብቶ ቢሆን ታጣቂ ቡድኑ ወደ ነዋሪዎች የመግባት እድል አያገኝም ነበር ሲሉ አብራርቷል። በጦርነቱ በተለይም ሴቶች፣ ህጻናትና አዛውንቶች ጉዳት ደርሶባቸዋል የተባለ ሲሆን አካባቢው ነዋሪ እንስሳትን በታጣቂ ቡድኑ ተዘርፏል ሲሉ ነው ለሐናን አዲስ የገለጹት። ነዋሪዎቹ እንደገለጹት ከሆነ ታጣቂ ቡድኑ በአካባቢው ነዋሪዎች ላይ ጥቃት ሲሰነዝር አሁን ለአራተኛ ጊዜ ሲሆን ሰሞኑን ያለው ጦርነት የተባባሰ የኦነግ ታጣቂ መሪ የነበረው ያልገለታ ንጉሴ በአካባቢው ሚኒሻዎች መገደሉ ተከትሎ ነው። በርቴ ወረዳ በኩል ያለው መንገድ ለተከታታይ 8 ወራት ተዘግቶ መቆየቱን ያስታወሱት ነዋሪዎች መሰላሌ በኩል አድርጎ ወደ አማራ ክልል መውጣት አይቻልም ነበር ብሏል። አሁን ላይ የመከላከያ ሰራዊቱ ወደ ደራ ወረዳ ማቅናቱን ተከትሎ በነዋሪዎች ላይ ጥቃት የሚያደርሰው ታጣቂ ቡድኑ ኃይሉ እየቀነሰ ነው ተብሎለታል። ታጣቂ ቡድኑ ወደ ጀማ ወንዝ መጠጋቱን የተመለከተ ሲሆን ክረምቱን ተከትሎ ወንዙ በመሙላቱ ቁጥራቸው ያልታወቁ የኦነግ ታጣቂዎች በጎርፍ መወሰዳቸው ሌላኛው ቡድኑ ያዳከመው ክስተት ነው ብሎታል ነዋሪዎቹም። በሌላ በኩል በምዕራብ ወለጋ ጊምቢ ወረዳ ሶሌ ቀበሌ ባሳለፍነው ሰኔ 11 2014 ዓ.ም ሽብርተኛ ተብሎ በተፈረጀውና ራሱን የኦሮሞ ነጻነት አውጪ ብሎ በሚጠራው ቡድን እስከ 32 የቤተሰብ አባላት የተገደለባቸው ሰዎች አንምሮ ጤናቸው በከፍተኛ ሁኔታ እንደተቃወሰ ነዋሪዎች ለሐናን አዲስ ገልጿል። እነዚህ ቤተሰቦቻቸው የተገደሉባቸው ሰዎች አእምሯቸው ሰጥቶ በገመድ ታስሮ ቢቀመጡም የሕክምና እርዳታ ማግኘት አልቻሉም ነው የተባለው። የተከበራችሁ የሐናን አዲስ ቤተሰቦቻችን አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸርን ሰንብትም። ቪዲዮ ላይክ፣ ቻናሉን ሰብስክራይብ በማድረግ ቤተሰቡ እንድትሆኑ እንጋብዛለን። ቸርን ሰንብትም።